የአማራ ፖለቲካ ፈጣን የሆነ ትራንስፎርሜሽን እየካሄደ ነው። የአማራ ብሔረተኝነት በፍጥነት እየተጠናከረ እየሄደ በመሆኑ ይህንን ብሔረተኝነት በጥንቃቄ መምራት ውስጡ ያሉ በጥንቃቄ መምራት እንዲሁም ደግሞ ከውጭ ያለነውም በጥንቃቄ ኢንጌጅ ማድረግ አስፈላጊ እንደሆነ ያ ካልሆነ ወደ ከፋ ግጭት ሊገባ እንደሚችል ስወተውት ነበር። እስከ ባህር ዳር በመሄድ እዚህም አዲስ አበባ በነበርኩበት ሁኔታም ብዙ ነገሮችን ስሞክር ነበር። እኔ ብቻ ሳይሆን ሌሎችም ውይይቶች ሲካሄዱ ነበርና በአጠቃላይ አሁን የምናየው ውጥረት ይህን ብሔረተኝነት ማኔጅ ሚስ ማኔጅ ከማድረግ የመጣ ነው። እንደ ቅድም እንዳልኩ ይህን በመረዳት አዳማ ላይ፣ ፊንፊኔ ላይ፣ ባህር ዳር ላይ ብዙ ሙከራዎች ተካሂደዋል ለመረዳትና ችግር እንዳይፈጠር ግጭት እንዳይፈጠር ብዙ ሙከራዎች ሲደረጉ ነበሩ። ሆኖም ግን ባለፈው 2 ዓመት ከፍተኛ ስህተቶች ተሰርተዋል። የለውጡ ከሀዲዱ መውጣት፣ የትግራይን ጦርነት ማቀጣጠሉ፣ የትግራይ ጦርነት ደግሞ የፌደራል መንግስቱ የአማራን ክልል የመንግስትም ሆነ መንግስታዊ ያልሆኑ የታጠቁ ኃይሎችን ድጋፍ እንዲፈልግ አስገድዶታል። ይህ ሚሊታራይዜሽን ኦፍ ሶሳይቲ የመታጠቅ ብቻ ሳይሆን የአይምሮ ሚሊታራይዜሽን ኦፍ ዘ ማይንድ ተፈጥሯል። ይህንን መረዳት ነበረበት መንግስት። ያንን ስምሪት በሚያደርግበት ወቅት ይሄ ሄቪሊ ሚሊታራይዜሽን ኦፍ ሶሳይቲ መታጠቁን ብቻ አይደለም ለ የነበረውን ወደ ኋላ ተመልክ ተመልሰ ስታዩ የነበረውን በፌደራል መንግስት ሚዲያ ሲነበረ ሲቀርብ የነበረው ፕሮፓጋንዳ የማህበረሰቡን ሚሊታራይዝ አድርጎታል። ያ ከተካሄደ በኋላ ደግሞ ጦርነቱ ጋብ ብሎ ከጦርነት ፖለቲካ ወደ ሰላም ፖለቲካ ሲገባ ያን ሚሊታራይዝድ የሆነን አፕሮች እንዴት ነው ወደ ሰላም እናስመጣው የሚለው ላይ ከፍተኛ ጥንቃቄ ያስፈልጋል። አሁን እኔ እንደምረዳው ከማናገራቸው ሰዎች የምረዳው የፌደራል መንግስትና የትግራይ ክልላዊ መንግስት ውይይት ሲጀምሩ ድርድር ደረጃም ባይገቡ ውይይቶችን የተኩስ አቁም ሌሎች ድርድሮችን ሲጀምሩ ለጦርነቱ ላይ የተጋበዘው የአማራ ልሂቅ የአማራ ወጣት እዚህ ውስጥ አልተጋበዝኩም ቀርቻለሁ ተከድቻለሁ የሚል ስሜት በወጣቱ ብቻ ሳይሆን ከላይ እስከታች በመንግስት ማውቀርም ሆነ በሌላውም ያለው ውስጥ እንደገባ በግልጽ ይታያል። ብሔረተኝነት በተለይ ደግሞ ሴንስ ኦፍ ቢትራያል ተከዳሁ ብሎ የሚያስብ ከሆነ ተገልያለሁ ብሎ የሚያስብ መከዳትና መገለል ስሜት ውስጥ ከገባ በጣም አደገኛ ነው እየሆነ የሚሄደው። ስለዚህ በጥንቃቄ መያዝ ያስፈልጋል። ባንዳ ኦፍ ኮርስ ባንዳ ሀገር ውስጥ ከመንግስት ውጪ ሌላ የተደራጀ የታጠቀ ኃይል መኖር የለበትም የሚለው አርጊመንት ሁሉም ቦታ ይቀርባል። ግን መጀመሪያውም ራሱ ይሄ ነገር መደረግ አልነበረበትም። ይሄ ከተደረገ በኋላ ደግሞ ትላንትና ህይወቱን እንዲገብር በፈለገው ሚፊት ታስታውሳላችሁ ሁሉም በያለበት ተነስና ያገኘው መሳሪያ ታጠቅ ሲባል የነበረበትን ወደ ወሰደን ተነስተህ ወደ ሰላም ስታመጣ ሰላም ስትነግረውና ፍታ ስትለው በተለይ ደግሞ የድርድሩን ይዘት በድርድሩ ውስጥ ተሳታፊ ሳታደርገው በደንብ ሳትገልጽለት በምታደርግበት ሁኔታ አደጋ አለው። ስለዚህ አይ ቲንክ እንደኔ ሾርት ተርም ማሰብ አስፈላጊ አይደለም። በፌደራል መንግስት አቅምና በክልሉ መንግስት አቅም ተረባርቦ ማስፈታት ይቻል ይሆናል። ጠመንጃን ማስፈታት ሊቻል ይሆናል። ትልቁ ችግር የጠመንጃ ጉዳይ ይመስለኛል። አርማመንት አይደለም። ዲስአርም ዘም ኦፍ ዌፐንስ ዲስአርሚንግ ዘ ማይንድ ኢዝ ሞስት ኢምፖርታንት። ሚሊታራይዜሽን ኦፍ ማይንድ ተፈጥሯል።
ጦረኝነት ተፈጥሯል። ይሄንን ጦረኝነት አይምሮ መቀየር የሚቻለው በኃይል አይደለም። ይሄን የጦረኝነት አይምሮ መቀየር የሚቻለው ኢንጌጅ በማድረግ ነው። ሰው ማስጠንቀቅ የምፈልገው ሁሌ እንደምለው ያው ብዙዎች ላይቀበሉ ይችላሉ፣ የኢትዮጵያ ፖለቲካ ውስጥ የትግራይ፣ የአማራ፣ የኦሮሞ ልሂቃን ፖለቲካ ኃይሎች ሚና በጣም ትልቅ ነው። ከነኚህ ሶስቱ አንዱን በማግለል የሚካሄድ ማንኛውም ኢኒሼቲቭ ውጤቱ አደጋ ነው ያለው። አይ ቲንክ አሁን የተፈጸመው ልክ 2018 አካባቢ የተፈጸመ ስህተት ነው። ትዝ ካላችሁ ከኤርትራ ጋር ሁላችንም ሰላም እንፈልግ ነበር። ከኤርትራ ጋር ሰላም እንፈልግ ነበር 20 ዓመት የነበረው ሁለቱም ሀገሮች የጎዳው ግጭት እንዲረግብና ሁለቱ ሀገሮች ወደ ሰላም ተመለሰው ኢትዮጵያም የባህር በሩን እንድትጠቀም ኤርትራም የኢትዮጵያ ማርኬት እንድትጠቀም ብዙ ምኞት ነበረ። በጣም ደስተኞች ነበር። ያ ሂደት ግን የትግራይ ልሂቃን አላሳተፈንም፣ ያገለለን ነው፣ እንዳውም በእኛ ላይ የሚሸረብ ሴራ ነው ወደ ማለት ነው የገቡት። ይሄ ውጤቱ ወዴት እንደሄደ እናውቃለን። አሁንም ቢሆን ከትግራይ ጋር ሰላም እንዲፈጠር እንፈልጋለን፣ መፈጠር አለበት። ከትግራይ ጋር ሰላም ስንፈጠር ግን ሌላው የሀገራችን ክልል የሀገራችን ማህበረሰብ በዛ ሰላም ሂደት ውስጥ ተቋዳሽ ተሳታፊ ካልሆነ ያ የሰላም ሂደት ሳይሆን እኔን ለማግለል እኔን ለማጉዳት የሚደረግ አላያንስ ነው ብሎ የሚያስብ ከሆነ አንደኛ ሰላሙን ለማደናቀፍ ብዙ ወደ ስፖይለር የሚለወጥበት እድል አለ እና ይሄንን ለመቀየር አማራ ክልል ላይ የሚደረጉ እርምጃዎች በከፍተኛ ጥንቃቄ ከሴኩሪቲ እርምጃዎች የበለጠ የፖለቲካ ስራዎች ያስፈልጋሉ። አንዱ ኢህአዴግና ውጤቶቹ ያቃታቸው ነገር ምንድን ነው? ሁሌም ለፖለቲካዊ ችግር ወታደራዊ ወይም ደግሞ የሴኩሪቲ መልስ ነው የሚፈልጉት። ይሄ ነው ለዚህ ጣጣ ያደረሰን። በኢህአዴግ ዘመን የቄሮ ጥያቄ በጣም ሲምፕል ነበር። ማስተር ፕላኑ አቁሙ ነበር። ማስተር ፕላኑ ማቆም ላይ ቁጭ ብሎ ከመደራደር ይልቅ ወደ መግደል፣ ወደ ማሰር፣ ወደ ማፈን ተሄደ። ውጤቱ የስርዓቱ መለወጥ መጋፋት ነበር። አሁንም ቢሆን ፋኖም ላይ ሆነ የአማራ ፖለቲከኞች ላይ የሰላ ትችት ማድረስ ይቻላል። ብዙ የሚከሰሱባቸው ነገሮች ይኖራሉ። ሆኖም ግን የፌደራል መንግስቱ ብቻ ሳይሆን እኛም በተቃዋሚ ወገን ያለ ነው ረጋ ባለ መልኩ በክልሉና በህዝብ ውስጥ ያለውን አመለካከት ያለውን ፍራቻ መረዳት ያስፈልጋል፣ ማዳመጥ ያስፈልጋል። በማዳመጥ መፍትሄ ይመጣል። በማግለል ሌብል በማድረግ ሌብሊንግ እኛ ላይ ሲደረግ የነበረው ሌብሊንግ ነው አሁን እነሱ ላይ እየተደረገ ያለው። ይሄ ሌብሊንግ አክራሪዎች፣ ጽንፈኞች የሉም ማለት አይደለም። አንድ ከሀገራችን ፖለቲካ ውስጥ ማውጣት ያለበት ነገር ደመስሰዋለሁ፣ አወድመዋለሁ የሚባል ነገር ማውጣት አለበት። አልቲሜትሊ የኦኤልኤም ሆነ የቲፒኤልኤፍም ሆነ የፋኖም ሆነ የሚሊታሪዝ የሆነበት ምክንያቱ ፖለቲካዊ ነው፣ መንስኤው ፖለቲካዊ ነው። ይህንን ፖለቲካዊ መንስኤ መፍትሄ እስካልፈለግን ድረስ በወታደራዊ እርምጃ ልናስተነፍሰው እንችላለን።